ሰላም የቡና አፍቃሪያኖች፣ ይህ ቡኖ ፖድካስት ነው። በየሳምንቱ ቀንጨብጨብ አርግተን የምናዘጋጅላችሁ ፖድካስቶች ይኖሩናል። አብራችሁን ሁኑ። እኔ ታገሱ መስፍን እባላለሁ። ባሪስታ እና ጁኒየር ካፐር ነኝ። እኔ ደግሞ ነብዩ ዮናስ እባላለሁ። ያው ፕሮፌሽናል ባሪስታ እና ካፐር ነኝ። ሰላም፣ እኔ ሳሙኤል እባላለሁ። ፕሮፌሽናል ባሪስታ ባሪስታ ስኔዳል እና ጁኒየር ካፐር ነኝ። ያው እንደሰማችሁት ሁላችንም ቡና ላይ ነው የምንሰራው። መገመት አይከብዳችሁም ብዬ አስባለሁ ይህ ፖድካስት ስለምን እንደሚሆን። ቡኖ ፖድካስት ላይ ስለ ቡና ኤቭሪቲንግ ሪቪው፣ ያው እንዲህ ቁጭ ብለን እናወራለን፣ ስለ ባሪስታ ላይፍ፣ ስለ ቡና ከፋርም ጀምሮ ካፌ ላይ እስከሚቀርብ ካፕ ላይ እስከሚቀርብበት ድረስ ኤቭሪቲንግ እናወራለን፣ እንጫወታለን። አብራችሁን ትሆናላችሁ ብዬ ተስፋ አደርጋለሁ እና እናመሰግናለን። ሶ ፈርስት ኤፒሶዳችን ይሄ የመጀመሪያ ቪዲዮችን ነው እና ያው ራሳችንን ከማስተዋወቅ ጀምረናል ሁላችንም፣ ግን ደግሞ በደንብ እንድንተዋወቅ እንዴት እዚህ ሙያ ውስጥ ገባን፣ ምን አይነት ቻሌንጆች አጋጠሙን፣ የቡና ዘርፍ እንዴት ነው የተመለከትነው፣ አይተ ነው እንዴት ነው ወደዚህ ቢዝነስ ልንገባ ወይ ወደዚህ ዘርፍ ልንገባ የቻልነው፣ እና ደግሞ አሁን ላይ ያለው የቡና ዘርፉ እንዴት ነው፣ ሰውስ የሚያይበት ወይም ምን አይነት ነው የሚለውን ነገር ዲስከስ እናደርጋለን። ከይቴ እንጀምራለን። እስኪ ይቴ ስለ ራስህ አንዳንድ ነገር በላቸው እና ሁላችንም ከኔው እንጀምር። እሺ፣ እኔ ያው ቅድም ራሴን በተወሰነ መልኩ እንዳስተዋወቅኩት ስሜ ነብዩ ዮናስ ይባላል። ፕሮፌሽናል ባሪስታ ነኝ እና ሮስተር ነኝ ካፐርም ዋቴቨር። ብቻ ያው ቡና ዘርፍ ውስጥ ስንሆን ሁሉንም ኮርሶች ስለምንማራቸው ሁሉም ላይ እየሰራሁበት ነው አሁን ላይ። አክቹሊ አሁን ላይ ያው በቅጥር ህይወት ነው ያለ ነው። ሁላችንም ጥሩ ጥሩ ቦታዎች ላይ እየሰራ እንገኛለን። ጥሩ ኤክስፒሪየንስ ዲቨሎፕ እያደረግን ነው። ግን ምን አለ ከዚህ በፊት የነበረን ወይም ደግሞ ከባክግራውንዳችንን ዘርዘር አድርገን ስናወራ እኔም ውጪ ነው የተማርኩት ይህንን ሙያ፣ ግን ቀለል አድርጌ ነው የተማርኩት። ፍላጎት ኖሮኝ አይደለም። ስለ ባሪስታ ምንም እውቀት አልነበረኝም። በቃ የወረደ ስራ እንደሆነ ነው የማውቀው። እና ላይክ እኛ ሀገር ላይ የሚባሉት ነገሮች አሉ፣ እንትን ስራ እንትን ስራ የሚባል ብቻ ስራ ስለምንልቅ እንደዛ አይነት ነገር ነበር እኔ ጋም። እና ግን ሙያ ውስጥ ገብቼ ስሰራው ስማረው ሌላው ዓለም ሌላው አህጉር ላይ ያለው የባሪስታ ብቻ ቡና ላይ ያላቸው እንትን በጣም በቃ አሜዚንግ ነው። ትምህርት በጣም ነው የሚያስደንቁት፣ በጣም ነው የሚገርሙት። እና እኛ ደግሞ አልሰራንበትም ምንም። እውነት ለመናገር ላይክ በአንድ ሰው ባሪስታ ነኝ ምናምን ሲል ምናምን የሆነ በጣም አውርደን የምናየው አሪፍ ይከፍላል አይነት ነገር እንዴት ነው ሰው እንደዛ ነው የሚለውናል። ከዛ ልክ ደሞዘን ሲሰማ አረ እኔ መሆን እፈልጋለሁ እንደዛ ምናምን ነገር ይላሉ። እና አብዛኛውን ደግሞ እኛ ሀገር ላይ ያለው ፕሮፌሽናል ባሪስታ አይደለም፣ በልምድ በልምድ ምናምን ስለሆነ በቃ የቡናውንም ጣዕም አናውቀውም፣ እንዴት መስራት እንዳለብን አናውቀውም፣ ሳይንሱን አናውቀውም። እና ዝም ብሎ በልምድ ነው የምንሰራው። እንደ ካልቸር ሁሉም ሀገር ላይ የቡና ሴሬሞኒ አላቸው ሁሉም። እኛም ላይክ እንደ ጀበና እንደምናዘጋጀው ሁሉ ዋቴቨር፣ ሌላ አህጉር ላይም ሀገራቶችን ብንሄድ አለ፣ ሁሉም የየራሱ ባህል አለ ቡናን የሚያዘጋጅበት ማለት ነው። ግን ሁሉም ግን ትክክል ነው ማለት አይደለም። የእኛም በጣም ሮንግ የሆነ ስራ እንሰራለን። ሌሎች ሀገራት ላይ ብንሄድ እንደዛው። ነጮቹ ብቻ አይደሉም እንትኖች፣ ግን ደግሞ እኛ ደግሞ እንደ ቡና መገኛ ሀገር ሆነን በጣም የወረደ ስራ ነው የምንሰራው ቡና ላይ። እና ፕላስ ደግሞ ምንድነው ጥሩ ጥሩ ቡና ኤክስፖርት ነው የምናደርገው፣ ማለት ለፈረንጅ ነው የሚጠጣው። እኛ አንጠጣም፣ አናውቀውም። ሪጀክት ነው የምንጠጣው፣ ሪጀክት ቡና ነው የምንጠጣው። እና ያው ያ ነገሮች ይቀየራሉ ብለን ተስፋ እናደርጋለን። እኛ ደግሞ እስኪ በአቅማችን እንደዚህ አይነት ነገሮችን ተጽዕኖ ለማድረግ ሰዎቹንም አዌርነስ ለመፍጠር እና ግንዛቤ ለመስጠት ምናምን ስለሆነ ይችን ፖድካስት አስበን እንትን ያልናት እና እስኪ ከእግዚአብሔር ጋር እና ከእናንተ ጋር ሰፊው ጠብቁበትኝ ጥሩ ነገር እናመጣለን ብለን እናስባለን። እስኪ ያው እኔ ወደዚህ ሙያ የገባሁት ያው የመጀመሪያ በባሪስታን የገባሁት ሀይሌ ኮፊ እንደ ማንኛውም ስራ ወጣ። ከዛ ስራ ላይ አልነበርኩም ከምቀመጥ ብዬ ወደ ባሪስታ አፕል ያደረግኩ። ከዛ ኢንተርቪው ያደረጉን ኢንተርቪውን አለፌ። ከዛ ሞር የነበረኝ ሀሳብ ይቺ የሳምንት ስራ ናት
ወዲያው ሳራ ሳራ አርግታት ምን ለምዳት ነገር ነው ግን አይደለም እነታው ማለት በሳምንት አይደለም ወር 3 ወር በቃ እናንተ ፍላጎት ደሞ ከተጨመረበት ወዲያው ይለምር ነገር ነው ግን ፍላጎት ከሌለ ምናምን አመትም ሊፈጅ ይችላል ላለምዶት ስላለ ስለቡና ጣህም ምታቀው በጣም ብዙ ነገር ነው እሺ እንዳልኳችሁ ነው በቃ የእናንተ ኢንተረስት የሆነ ስገቡበት የሆነ ሙያ ላይ ኢንተረስት ያስፈልጋችኋል ይያስባለሁ እኔ መጀመሪያ ስለቡና በደንብ ስለባሪ ሳይዮት ኮሮና አካባቢ ፊሊ ቃና ላይ መሰለኝ ኢንተርቪው ተደርጎ የሆነ አለ አይደለ ኢንተርቪው ምናምን ሰው የሆነ ስለቡና ትንሽ የሆነች ውቀት ከዛ ያው ቢሰራ ብዬ ግን ትቻለሁ ያው የሆነ ሰዓት ስራ አስተጣ እዚህ ላይም በገባ እዛ ላይም በገባ መተለው ነገር አለ አይደለ አይዮት በጣም አሪፍ ነው ግን ጊዜ የለኝም ብዬ ትቻለሁ ከዛ በኋላ ያው ሄሊኮፕተር ይገባል አይሉ ኮፊ ሲገባ ከዛ በኋላ በጣም እኔ ሳስበው ስለቡና ቀላል አርግዋለሁ ግን በጣም ቻሌንጅ የሚያደርግ ጊዜ ነበር ሞት ፈተና ራሱ ትሬሊንግ ኮሰደን በኋላ ፈተና ስንፈተን እዝካራችሁ መጀመሪያ የወሰው ተፈቸኩ ልክ በጣም ቀላል ነበር አለቀ እንዴት እንደምትሰራ ምናም ተፋፋል ገባ የመደናገሩ ምናም መጀመሪያ ይኖራ ከዛ ግን ራስ ኤክሰርሳይዝ በመታረገው ነገር ነው ውጤት አመጣው ኤክሰርሳይዝ በማድረግ ሞር በየቀኑ ስራ ላይ ስገባ ከስራ ውጪ ኤክሰርሳይዝ ማድረግ አለ ይሄ ላቲ አርቱ ምናምን ይባል እሱ ነው ሞክራለሁ ከዛ ሞር ራሴን ያሳደኩ መጣው ከዛ ካፒንግ ኮርስ ወሰር የቡና ቀመሳ ከዛ በኋላ እዛ ካፒንግ ስትወስዱ ደግሞ የቡና አለ አይደል እንዴ እስካሁን ምን ተጠጣው ምንድነው ትላል አብሳ ኤክስፖርት ይደረግ አይገናኝ ኤክስፖርቶቹን ስቀምቱ ደሞ ሞር ይሄ ቡና ነው ለጥል ይችላል እኛም ተጣው ቡናውን ያው እኛ ሪጀክት እንደምንጠጣ ይታወቃል አዎ ማይክ ማውን ቡና እንደምንጠጣውና የተሻለው ቡና ገል እንልካለን እና እኛ ደሞ ማውን ቡና እንደምንጠጣ ይታወቃል ግን ያው ፒፕሉ የሚያቀው አይመስለኝም ይሄን ማለት አሁን እንደዚህ ሪጀክት ቡና ነው እናም ተጣው እንደዛነቱ እንደዚህ ቡና እንደዚህ አመጣልና ምትለው አያውቅም ያ ቢዩስ አብዛኛው ከቤትም ሳይ ቡና ይሁን ምን አይነትም ቡና ይሁን እንጂ አጥሞ በቃ ይፈጠማ እንትን ይሄ ሮንግ ይሆን እንደ ማለት ከዛ ካንስ ይሆናል በማለት አሳባለሁ ግን ራሱ ዲፒክቶች ምናምን ሲለቀሙለት ያለው ከፋርሙ ጀምሮ ያለው እንክብካቤ የቡናን ጣዕም ይወስነዋል የሚለውን ነገር በጣም ቡና ደግሞ ሰፊ እንደሆነ እኛ እንደምናወራላችሁ ለገብታችሁ ስተት ደግሞ በጣም ሰፊ እንደሆነ በጣም ኢትዮጵያ ውስጥ ደግሞ ገና ያልተነካ ምንም ገና ያልተጀመረበት እንትን እንደሆነ ነው ማሰብ ላይክ አብዛኛው እነሱ እንዳሉት ነው ወደ ራሴ ስመጣ ያው እንደነገርኳችሁ ሳሙኤል ይባላለሁ እኔም ፕሮፌሽናል ባሪስታ እና ባሪስታ ትሬነር ነኝ ሶ የጀመርኩበት ወደ ኮፊው ዓለም ለገባበት ተሳልኩበት ምክንያት አይ ቲንክ የግቢ ተማሪ ያለው ነባ ኢንተርፕረነር እና የራሱ ኮፊ ሻፕ አለውና ነበረውና የዛሬ ነው ያርጉ ለዛሬ ወጪ ስራ አድል ይፈጠር ሰንቱ ባሪስታ ነው ያ ግቢ ላይክ የመጣው አይ ነበረ ዝም ብዬ ግቢ ያለውና ሳላቆመት ያው ድሮፕ አውት ነኝና ነኝ እና አይ ነበረ ምናም ላይክ ፉሊ ድሮፕ ካረኩኝ በኋላ እሱ ጋር መጥቼ መስራት ጀመርኩኝ ላይክ ትሬን አረገኝ መስጥከል ከዛ እሱ ጋር መስራት ጀመርኩ ወደ በጣም የተመቸኝ መጣ ከዛ በኋላ ሃይሊ ኮፊ ያው ፉሊ ደግሞ ፕሮፌሽናሊ ትሬን እንድናረግ እድሉን አገኘንና ትሬን አረገነባ ሃይሊ ኮፊ ላይ በደንብ እንትናልን ከዛ ሌሎች ሰዎችን ትሬድ ማድረግ ጀመርን በደንብ በቃ አላርለ ራሳችንን ኤክስፒሪየንስ እንድንይዝ በዛ ላይ ደግሞ ኤቭሪቲንግ ቀርቦልን ስለነበረ ራሳችንን ዲቨሎፕ ለማድረግም ተጠቅመናል እሱ እና እንደኛት እነኑ ውድድዮች ናም ሲኖሩ መሳተፍ ጀመርን እሱ ደግሞ ለሱ ሪሰርች እንሰራ አሪፍ ደረጃ እንድንደርስ አረገንና በሱ እየተማርን ወደ ካፒንግ መጣ እኔም ካፒንግን ተማርኩኝ ከዛ ያው እንዳሏችሁ ነው ላይክ ቶታሊ ዲፈረንት ወርልድ ነው ይሄ የሁለቱ ቡና ላይክ አሁን ላይ አብዛኞቹ ኮፊ ሻፕ ላይ ኮፊ ሆስ ላይ የምንጠቀመው ቡና እንደነገሯችሁ ለካፒንግ ለውጭ ከሚላከው ጋር ቶታሊ ዲፈረንት ካይንድ ኦፍ ኮፊ ነውና ስለሱም ደግሞ እንድናውቀ ረዳን እንዴ ይሄኛውም ባለ ብለን እንትን እንድናደርግ ረዳን ሶ አሁን አዌርነሱ ከኛ አልፎ ደግሞ ወደ ህዝቡ እንዲደርስ ነው ላይክ ዋናው አላማችን እሱ ስለሆነ እና ይሄንን እንድንጀምር አነሳሳን ማለት ነው ሶ በጣም ከዚህ በኋላ ስለ ኮፊ አይ ቲንክ በጣም ብዙ ነገር ከኛ ጠብቁ
ጊቫዌዎች ይኖሩናል፣ ጥያቄዎች ይኖሩናል። የእናንተን በአዌርነስ መንገድ ላይ እየሄድን እናረጋግጣለን እና ሽልማቶች ይኖሩናል እና ከኛ በሰቱ ይጠብቁላችሁ ነው ኮፊው ላይ ሶሊ። ይሄ ፖድካስታችን ሪቪዋችን ዋናነት እንደ ሌሎች ዝም ብሎ ሪቪው መስራት ሳይሆን ዋና ሶሊ አላማችን ኮፊ ነው እና ቡናን ምን ያህል እናውቀዋለን፣ ምን ያህል እንጠቀምባታለን የሚለው ኤቭሪቲንግ ለማሳወቅ ነው። ስለዚህ ከኛ ብዙ ጠብቁ እንላለን። ሁሉ ሁለቱም ነገር እንዳላችሁት ነው። አሁን ግን ምንድን ነው ውጪ ላይ ያለውን በተወሰነ መልኩ አይቼዋለሁ ብዬ አስባለሁ። ማለት እንዴት እንደሚጠቀሙት ቡናውን እነሱ እና እኛ ጋር ደግሞ እንዴት እንደምንጠቀመው አሁን በቃ በጣም ነው የሚያስቃጁ። ማለት ኮፍሾፖች ሄዳችሁ ትልልቅ ሆቴሎች ላይ ሄዳችሁ ምናምን የማይሆን ነገር ነው የምጠጡት የምታዩት ቡናቸው ምናምን ብቻ በጣም ሮንግ የሆነ ስራ ነው የሚሰራው እና ያ ምንድነው ትኩረት አለመስጠት ነው ብዬ ነው የማስበው። እንደውም ከዚህ ከትልልቅ ሆቴሎች ከትልልቅ ቤቶች ከሬስቶራንቶች ምናምን ይልቅ ትንንሽ ኮፊ ሾፖች ላይ በደንብ ኳሊቲ ፎከስ አድርገው ይሰራሉ። ያ ምንድነው እኔ እንደምረዳው እነሱ በቃ አላማቸው ቡናና ቡና ስለሆነ ቡናው ላይ በደንብ ትኩረት አድርገው ይሰራሉ። እኚህ ሆቴሎች ሬስቶራንቶች፣ በጣም ትልልቅ ሆቴሎች ምናምን ላይ ግን ምግብ ካቀረብን አይቀር ምግብ ካቀረብ ከጎቡና በሚል ነው እንጂ ሌላ እንትን እንኳን አይኖራቸውም እና እሱን ደግሞ እነዛን ኳሊቲ ሀውሶች ደግሞ እናውቃቸዋለን ለማለት ያክል ነው። እኛ ለማሳየት ነው የምንሞክረው ምን ያህል እናውቃቸዋለን። እነዚህ አሪፍ ኳሊቲ ያላቸውን ኮፊ ሻፖች ኮፊ ሀውሶች ማየት አለባችሁ። የት የት ነው ያሉት እነዛ ኮፊ ሾፖች? ሪቪው ስንሰራ እነዛ ምን ያቀርባሉ፣ እነዛ ኮፊ ሻፖች የት ናቸው የሚለውን ኤቭሪቲንግ ለእናንተ እናደርሳለን። ምክንያቱም ኳሊቲ ነገር እንዲቀርቡ ማለት ነው። ሶ ያው አሁን ነባ ባልከው ላይ እኔ የኛ ሀገር የቡና አረዳድ የምንለው ምክንያቱም አብዛኛው ሕዝብ ጥሩ ቡና አግኝቶት አያውቅም። ገብቶሃል? ያገኘው የምታውቁት ዲፌክት ናቸው። እኔ ደግሞ አሁን ቡናው ላይ ከገባው በኋላ እቤት ሳየው ያ እቤት የሚቆላው ይሄ ዳርክ ሮስት የሚለው ያ ቡና ከዳርክ ሮስት ውጭ ለምንም ካያችሁ በጣም ብዙ ዲፌክት አለ። ዳርክ ሮስት አርግታ ይሄ መራራነቱ ጨምረ ካልጠጣው በስተቀር ይሄ አሁን ፒስት ዳሜጅ የራሳቸው እንትን አለ። በቃ እሱ ነው የሚሰማ ቡናን እንትን የሚለው ላይክ መራራ ቡና ካልመረረ ምን ቡናውን አይነት ነገር አለ አይደል? በቃ እንደዛ ነው ሰው የሚለውና ሌላ ደግሞ እኔ እንዲህ ስራ ላይ አጋጣሚኝ የቡና ምንድን ነው የሚባለው መጣፈጡ ማቃጠሉ ነው ምናምን የሚባለው አባባል አለ። አይቀጥልም እና አረ የቡና ምኑ መፋጀቱ የሚባል ነገር አለ እንደዛ እና እንዲ አይቀጥልም ቡናችሁ የሚባል ነገር አለ እና እሱ ራሱ አንድ የቡናን አሪፉን ኤክስፔሪንስ እንዳናደርገው ካገደን ነገሮች ውስጥ አንዱ ነው። ተቃጥሎ በጣም መፍላቱ እና እንደ ካልቸርም ሆኖ ብዙ እንትን ብለናል። ላይክ ምንድን ነው ካልቸር ማለት አሁን ለምሳሌ እኛ አሁን ሴሬሞኒ አለን፣ የቡና ሴሬሞኒ የበጀበና ምናምን እናፈለው ነው። በጣም የሚያምር ሴሬሞኒ አለን አይደል? ከዛ ደግሞ ወደ ማሽኖቹ ደግሞ ስንመጣ የለመድነው አለ። በቃ ማለት ይሄ እንዴት ነው የኛ ባህል አልነበረም እሱ የጀበናው ወደ ማሽኑ ላይ ይወጣ። አዎ፣ ከዛ ያንን ነገር ነው ሰው የሚፈልገው። በቃ ማለት የተለመደች ቴስት ስላለች ያቺን ነው የሚፈልገው ሁሌ ሰው። ግን ሮንግ የሆነ ነገር ነው እሱ ደግሞ። ያንን ለማስተካከል ደግሞ ሰውን ለማስረዳት በጣም እንትን ይፈልጋል። ግን ያው አንዳንዱ ሰው ደግሞ በደንብ መማር ይፈልጋል። ብዙ ቦታ ብዙ ኮፊ ሾፖችም አይቻለሁ፣ የራሴ ቤትም አይቻለሁ፣ ብዙ ሰዎች ቤትም አይቻለሁ። ይሄ ለምንድን ነው ስፕሬሶን ማያቅ ሰው ያለ ባይዜ እና ምንድን ነው ብሎ ይጠይቃል። ሶ ስታስረዳው በጣም መማር ወይም መረዳት የሚፈልግ ሰው በጣም ብዙ አለ እና ሶ እንደዚህ አይነት ሰዎች ስላሉ ምናምን ነው ዋነኛ ተነሳሽነት አድርጎን ይሄ ለምን ሰው ጋር ፍላጎት ካለ እኛ ለምን እንደዚህ አይነት ትምህርቶችን አንሰጥም የሚል ሀሳብ ነው አስበን የተነሳንበት አላማ እሱ ነው። እና ሌላው ደግሞ ኮንሰልት ማድረግ አለ። ለምሳሌ ኮፊ ሾፕ መክፈት የምታስቡ ቡና ዘርፍ ላይ መግባት የምትፈልጉ ሰዎች ኤኒቲንግ የምትፈልጉት ነገር ካለ ከማማከር ጀምሮ እስከ ትሬኒንግ ድረስ ፉል ኮርስ እንሰጣለን። ያው እሱም ስክሪኑ ላይ በምታየው ስልክ ኮንታክት አድርጎ ከታች እንዳደረገ ብዙ ሰው ቢዝነሱን ሳያቅ ስለሆነ የሚገባው ደግሞ ይወጣል ቶሎ ከቢዝነሱ እና ያ ነገሮች እንዳይፈጠሩ ያው ብቻ በዚህ ቪዲዮም ሁሌ ላይክ ተከታተሉ፣ ላይክ ሰብስክራይብ ሼር እያደረጋችሁ ቪዲዮ ስንለቅ ሁሌ እንዲደርሳችሁ
ጥሩን ጥሩ ነገሮች ትማሩበታላችሁ ብለን እናስባለን። እኛም ከራሳችን ኤክስፒሪንስ ሰዎችም እየጋበዝን ላይክ ቢዝነስ ላይ ያሉ ስታርታፕ ቢዝነስ ያላቸው ትልልቅ ቢዝነስ ውስጥ ያሉትን የቡና ዘርፍ ውስጥ ያሉትን ሰዎች እየጋበዙ ኤክስፒሪንሳቸውን ሼር ለማድረግ እንሞክራለን። አሁን ቢዝነስ ላይ ያለ ሰው ከነዚህ ሰዎች የሚማረው ነገር አለ፣ ከኛ የሚማረው ነገር አለ። ኦኬ ይሄ ነገሮች እንደዚህ እንደዚህ ናቸው ብሎ መስተካከል ይችላል እያስባሉ እነዛ ነገሮች እናስተምራለን። እና በጣም ባይዜ አሁን ያለ ነው እሴት ኮፊ ነው። እሴት ኮፊ እጅግ በጣም አሪፍ ነው። ላይክ ከኢንተርኔት ዲዛይን ጀምሮ ላይክ ቅድም እንዳልናችሁ ነው። አዳዲስ ቡና ላይ የመጡ ያሉ ሰዎች አሉ። ቡናን በደንብ እንትን እያደረጉ ለማስተዋወቅ የሚሞክሩ ምናምን በጣም ብዙ አሉ። እና ይሄኛው በጣም ረቀቅ አድርገውት በጣም እኔ ደግሞ እሴት ላይ ካየሁት ነገር ወይዘሮቹ ራሱ ስለ ቡና ላይ ሙሉ ገባ ኮፊ ሾፕ ከፍታ ዊተር የቡና አረዳድ ከሌለው ባለቤቱ ማያቆምበት አሁን እዚህ ቤት ዊተሮቹ አላቸው። በደንብ ኮፕ ሾፕ ሌላ ዝም ብሎ ኮፕ ሾፕ ይኖራል። እዚህ ግን ከታች እስከ ላይ ድረስ በጣም አሪፍ ነው ሌዝ አላቸው ኦቨር ኦል ማለት ነው። እና አንድ ካስደመሙ ቤቶች ነገሮች ውስጥ ይሄ ቤት አንዱ ነው። በጣም ተመችቶን ላይክ ዋና አላማችንም ይሄ ነው ስላለኝ ማስታወቃችን ያው እንግዲህ አሁን ታያላችሁ ኤቭሪቲንግ ሲሰራ። ሶ ይኸው አሁን የመጀመሪያው እንግዲህ ሉክ